ሃይ እንደምናላችሁ ዛሬ ደግሞ የተለየ የሻይ ኬክ የሚባለው ትንንሽ ወጥ ኢንዲቪጁዋል ኬክ እንዴት እንደሚሰራ በቀላሉ ጀላችሁ ካዛለኝ ተከታተሉ። ቴንክ ዩ። መጀመሪያ የምንጀምረው ትንሽ ሞቅ ያለ ብርዱን የለቀቀ 2 ካፕ ወተት እናደርጋለን ቦል ውስጥ። ትንሽ ብቻ ነው በጣም መሞቅ የለበትም። ከዛ እዚህ ላይ እርሾ እንጨምራለን። 2 የሻይ የሾርባ ማንኪያ እርሾ እናደርጋለን። ከዛ እዚሁ ላይ ደግሞ እንደገና እንቁላል 2 እንቁላል እናደርጋለን። እሱን በደንብ እንደባልቀዋለን ትንሽ ደቂቃ። አሁን ግን ምንም አይሆንም እንደዚህ እናደርግና እሱ ከተደባለቀ በኋላ አሁን የምጠቀመው ፍሌቨር ለዚህ ላይ ኬኩ የአልመንድ እና ቫኒላ ነው እና ይሄኛው እኔ ስላለኝ ነው ትልቁ። የአልመንድ ፍሌቨር ግን ትንሿም ኤክስትራክቱ አለች። እሷንም ከየትም ሱቅ ማግኘት ትችላላችሁ። እሱን 1 ማንኪያ 1 የሻይ ማንኪያ እናደርጋለን። በጣም ኃይለኛ ነው ፍሌቨሩ እንትን ይላል በጣም ነው የሚሰማው። ስለዚህ 1 በቃል ደግሞ 2 የሻይ ማንኪያ ቫኒላ እናደርጋለን። ኦልሬዲ አልመንዱ በጣም ነው የሚሰማው። ከዛ እሱን እንደባለቅና ለትንሽ ደቂቃ እንተዋለን እርሾ ትንሽ ከፍ እስኪል ድረስ። አሁን እዚህ ላይ ወደ 6 ካፕ የሚሆን እንደዚህ ካፕ የሚሆን ዱቄት እናደርጋለን። እዚህ 6 ከዛ እዚሁ ላይ 1 ማንኪያ ጨው እና 1 ካፕ ስኳር ላይ እናደርጋለን። እና ይሄንን አሁን በደንብ እንደዚህ እንደባልቀዋለን። ስኳሩና ጨው ዱቄቱ በደንብ እንዲደባለቅ። ከዛ በኋላ ይሄ እንደዚህ ከተደባለቀ በኋላ የደባለቅነውን ሊኩዊድ ከእርሾ ጋራ እንቁላሉ ወተቱ ማለት ነው ቀስ ያለን ትንሽ እየጨመርን እንደባለቀዋለን። ወተቱን ቢያንስ አንዳንድ ዱቄት ብዙ ወተት ሊወስድ ይችላል። አንዳንዱ ደግሞ ትንሽ ብቻ ልትጨምሩ ትችላላችሁ እንደምትጠቀሙት። አሁን ሆል ዊት ከተጠቀማችሁ ብዙ ሊኩዊድ ይፈልጋል ብትጨምሩ ምንም ችግር የለውም። እና እንደዚህ ያደርግን እንደባለቀዋለን። በጣም ሊኩዊድ ከጨመራችሁ ትንሽ ዱቄት ብትጨምሩ ምንም ችግር የለውም። እና እንደዚህ ከተደባለቀ በኋላ በእጃችን በደንብ አውጥተን እናሸዋለን። በጣም መታሸት ይፈልጋል እንትን እስኪል ድረስ ከእጅ ላይ መጣበቅ እስኪያቆም ድረስ ማለት ነው። ከተደባለቀ በኋላ እኔ ጠረጴዛዬን በደንብ ነው ያጸዳሁት ለማሸት ስለሚመች እዛ ላይ አደርገዋለሁ። የምታዩት በደንብ ውሃ አለው ግን መታሸት አለበት። አደርገዋለን እዛ ላይ። አንዴ ትንሽ እንደዚህ ከእንትኑ ላይ ከመጠረጴዛው ላይ እንደዚህ መነሳት ከጀመረ በኋላ እንደዚህ ከፈት አድርገን ቅቤውን ላይ እናደርጋለን። የምጠቀመው ግማሽ ካፕ ቅቤ ነው። ትንሽ ሩም ቴምፕሬቸር ማለት አውጥታችሁ ትንሽ ቀለጥ ያለ ቢሆን ይመረጣል ለማብካት እንዲመች። እንደዚህ እናደርገዋለን ግማሹን። ከዛ ይሄን በደንብ እናሸውና ከዛ ደግሞ ሌላውን እንጨምራለን። እንደዚህ ትንሽ ካሻችሁት በኋላ እንደዚህ ይሆናል። አይነው ቅቤውን ጨምራችሁ ለማሸት ሞክሩ ያስቸግራል ግን ተመልሶ እንደዚህ መገናኘት አይቀርም። እና እንደዚህ በደንብ እናሸዋለን። አሁንም ከዛ እዚህ ላይ ትንሽ እንደገና እንጨምራለን። የቀረውን ቅቤ ማለት ነው ግማሹ።
እና በቃ እንደዚህ አንዴ ከሆነልን በኋላ እንደምታዩት እንትን እናደርገዋለን ኮፍ እንዲል እንተዋለን ቦላችን ላይ እናደርጋለን አሁን እንደምታዩት ደብል አድርጓል ከነበረው ሳይዝ በደንብ ጨምሯል ኮፍ ማለቱ ያን በደንብ የሚታወቀው እንደዚህ ነው ዘይት ማድረግ ነበረብኝ ላስቲኩ ላይ ከማድረግ በፊት እንዲቀል ለማንጣት ለዚህ ይሆናል ከዛ አሁን እዚህ ጠረጴዛው ላይ ዱቄት ትንሽ አረግና እዛ ላይ አረጋዋለሁ ለማቁረጥና እንደምንፈልገው ሳይዝ ለማድረግ እንዲመቸን ማለት ነው እንደምታዩት በደንብ ኮፍ ብሏል ትንሽ ሚክስ እናደርገውና ለምንፈልገው አይነት ሳይዝ እና ሼፕ እንቆርጠዋለን ትንሽ አየሩን ለማውጣት ነው ኮፍ ያለውን እንደገና ስለሚል በደንብ እንዲራይስ ወደ ላይ እንዲወጣለን እዛውን እነን እንደዚህ ለግማሽ እንቆርጠዋለን እንደገና ለግማሽ ናችንም እንደገና እንደዚህ የቆራረጥን ትንሽ እናደርገዋለን የምፈልገው ሳይዝ የነስ የሚያክል ስለሆነ ለአንድ ሰው ብቻ የሚሆን ስለሆነ የምናደርገው ለአንድ ሰው የሚበላ ማለት ነው ይሄ ጥሩ ሳይዝ ነው ለዚህ እናስተካክልና ለዚህ ክብ አድርገን ሳህኑ ላይ እናደርገዋለን ማነው የምንጋግረው ፓን ላይ እናደርገዋለን እዚህ ላይ እናደርገዋለን እንደዚህ እንግዲህ እንደዚህ ይመስላል ያደረግነው አሁን ይሄንን ትንሽ ደብል ካረገ በኋላ ይሄን እንደምታዩት አሁን መጀመሪያ የሰራሁት ራሱ ከፍ ማለት ጀምሯል ትንሽ ከፍ ካለ በኋላ ላይ ብራሽ እናደርግና ኦቨን ውስጥ እንከተዋለን ማለት ነው እዚህ ጋር እንግዲህ ምንድነው ያደረኩት አንድ እንቁላልን አስኳሉንና ትንሽ ወተት አብሬ ደባልቄው ነው እዚህ ላይ ብራሽ ለማድረግ በኋላ ሲወጣ እንደ ጎልደን አይነት ከለር ስለሚሰጠው እሱን ብራሽ እናደርገዋለን ላይ ይሄ ኦቨን ውስጥ ከመክተታችሁ በፊት ማለት ነው አሁን እንግዲህ እዚህ ላይ ትንሽ የተለያየ አይነት ከላዩ ላይ ጣም እንዲኖረው የተለያየ ነገር አደርግበታለሁ እዚህኛው ላይ ኮኮ ፓውደር ብቻ ነው የማደርገው ሲወጣ እንትን ደስ ይላል ስታይ ግማሹ እንደምትፈልጋችሁትን አይነት ነገር ማለት ትችላላችሁ እዚህ ላይ ኮኮ ፓውደር አደርጋለሁ ኮፊ ማድረግ ትችላላችሁ የኢንስታንቱን ኮፊ እንትን ማለት ይቻላል ማድረግ ይቻላል ከዛ ደግሞ ሌላው ላይ ደግሞ እዚህኛው ላይ ደግሞ አልመንድ እንደዚህ ሼድድ የሆነውን አልመንድ ደግሞ ላይ ትንሽ ታበቀ እናደርገዋለን ሌሎቹ ላይ ደግሞ ይሄንን ፓፒ ሲዱን እናደርግበታለን ትንሽ ብቻ ነው የፈለጋችሁት ላይ ከኦሬንጅ ዛስት ወይም ለመን ዛስት ማለት ትችላላችሁ ቾኮሌት ቺፕስ ማለት ትችላላችሁ ኮኮናት ፍሌክሱን ኮኮናት ማለት ትችላላችሁ እናንተ እንደፈለጋችሁት ያው ኔታሪ ይሄንን ስላደረኩኝ ነው ሲወጣ ደግሞ የሚመስለውን እናያለን አሁን ይሄንን 350 ላይ የኦሬዲ ሞቃ ኦቨን ውስጥ ከ15 እስከ 20 ደቂቃ እናደርገዋለን ከዛ በላይ ፈጅን ትንሽ ስለሆኑ ወዲያው ነው ኮፍ የሚለው ከዛ አውጥተን እናየዋለን ማለት ነው አሁን እንግዲህ እንደምታዩት ከኦቨን አውጥቼዋለሁ ይሄንን ይመስላል ከለሩም በጣም ነው የሚያምረው የቾኮሌቱን ይዞታል እዚህ ጋር ይሄም የአልመንዱም ይሄ ደግሞ የፓፒ ሲዱ አምፕሌት እናደርገዋለን
ይሄው እንደምታዩት እንግዲህ ይሄንን ይመስላል ሁሉም የፓፒሲዶም የአልመንዱም የቻክሌቱም ቆንጆ ሆኖ ነው የበሰለው አሁን የአልመንዱን እንሞክረዋለን የአልመንዱ በጣም ያው ፍሌቨሩም በጀመረ የሚያደርጉት አልመንድ ስለሆነ አልመንዱ ጋር ቆንጆ ይሆናል ያስባለሁ እንደዚህ ሆኗል እንደምታዩት በጣም ነፍቷል ቆንጆ በስሏል በጣም ቀላል ነው I hope you like it comment share subscribe በሌላ ቪዲዮ እስከምንገናኝ thank you ከሻይ ጋር አርጋችሁ ከሚም ጋር ማርጋችሁ ከፈለጋችሁ ትንሽ ማርማራት ማርጋችሁ መብላት ስላላችሁ ግን በራሱ ጣፋጭ ነው ብዙ አያስፈልገውም I hope you enjoy it thank you